የመጀመሪያው ስጦታ በሚያምር የስጦታ መጠቅለያ ቃል ተጠቀለለ። ከተወደደ የመሸጫ ቦታ ያልተገዛ የመጀመሪያው የገና ስጦታ በጣም ያልተካፈደ ቀላል ስጦታ ነበር። ነገር ግን የተቀደሰ ንጹህ ምንም መድፈት የሌለበት ነበር። ወርቅ አይደለም፣ ውድ ጣንም አልነበረም፣ በሚጣፍጥ ሽቶ የተቀመመ ቅባትም አይደለም። ይህ ስጦታ ንጹህ ፍቅር፣ ህይወት፣ ሰላም፣ ተስፋ ከዘላለም አባት የተበረከተ ለሁሉም ልጆች የተሰጠ የፍቅር ስጦታ። ዓለሙን ሁሉ ስለወደደ እግዚአብሔር የሚወደውን ልጁን ሰጠ። የተቀባው ኢየሱስ ነው። ክርስቶስ ገናችን ነው። ኢየሱስ ስጦታችን ነው። ኢየሱስ ክርስቶስ በቤተልሔም ተወልዶ በድቅድቅ ጨለማ ውስጥ ለነበረችው ዓለም ብርሃን ሆነላት። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስከ መስጠት ድረስ ዓለምን እንዲሁ ወዷልና። That's a baby Jesus. Mm-hmm. Yeah. And the mom and dad. Yeah, that's Mary. ይህንን ቅዱስ በዓል ስናከብር እውነተኛው ምክንያት መዘንጋት አይኖርብንም። And ሁላችንም በአንድ ላይ ሆነን ክርስቶስን እናክብረው። መልካም የገና በዓል።